ዳዊት ምራፍ 41 ቦታን በጌታ ስም አነባለሁ የጽድቅ አምላክ በጠራሁት ጊዜ መለሰልኝ በጭንቀቴም አሰፋልኝ ማረኝ ጸሎቴንም ስማ እናንተ የሰው ልጆች እስከመቼ ድረስ ልባችሁን ታከብዳላችሁ ከንቱ ነገር ለምን ትወዳላችሁ ሐሰትን ለምን ትሻላችሁ እያለ ቃል ይቀጥላል ሌላ ደግሞ ዮሐንስ ራእይ ምራፍ 2 ከቁጥር 2 ጀምሮ ያለውን ቦታ ጨብሸት የማነብልኛል ስራህንና ድካምህን ትግስትህንም አውቃለሁ ክፎችንም ልትታገስ እንዳትችል እንዲሁ ሳይሆን ሐዋርያንን የሚሉትን መርመረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ ታክሰህማል ስለ ስሜም ብለህ ጸንተህ አልደከምክም ዳሩ ግን የምነቅፍብህ ነገር አለኝ የቀድሞ ፍቅርን ትተሃልና እንግዲህ ከወዴት እንደወደቅ አስብ ንሳም ግባ የቀድሞውን ስራን አድርግ አለዚያ እመጣብሃለሁ ተባረክልኝ ቆም ብለን የትጓ እንዳለክ የትየርክ እንደሆነ ማውቅ ያለብኝ ጊዜ አሁን ነው እስቲ እንደካርግና በጎን ያለው ሰው አው በያጋ አው በያጋ የት ነህ በለውስቲ የት ነው የት ይሄድክ ነው በለውስቲ የት ይሄድክ ነው በሲዲ መልክ ሳይሆን አሁን ለማውራ ሐሳብ እንድመቸኝ ሃዮ ሰይረተና ጎብዮ ሰይረተና ወያጋነ አውበይ አውበይ አይሲ ወጣ አይዲያ ከና ወጣ አንቾ ወጥ ያሳብያይስ ጮ ጃሚ ያሳብያይስ ጮ ቱገት ያሳብያይስ አንዳኑ ዛሬ አልተመቸ ዛሬ ላይ ምንም አልተመቸ እስከመቼ እንደሆነ መላሱ ግራም የገባው ሰው አለ ከፊታችሁ በኩል እግዚአብሔር ከረዳን ከዚህ ወር በኋላ ምትለው ጉዳይ እንኳን የለም ይሄ ወር ሲያልቅ ይሄ አመት ሲያልቅ ቀጣይ ባለው ልክ ለምሳሌ ልበላችሁ ተማሪዎች ትምርተን እየጨረስኩ ነው ዲግሪ ወስደና ከዛ በኋላ ስራ ሲቀጠር ይላል ከፊት እንኳን የምታይ ነገር የለው ሰው አለ ላ እስከመቼ እንደሆነ ይሄ ሩጫ ይሄ ድካም ይሄ ባዶነት ይሄ ድሃ መሆን እንዲህ አይነት ሰዎች አላቸው ደግሞ ቀጥሎ ከፊታችን አዲስ አመት እንዳለ ይታወቃል ብዙዎቻችን እንደ ድሚያችን ብዙ አመት አይተናል ቀጣይ ደግሞ ከፊት ያለው አመት እንደ ባለፈው ደግሞ ያንን ደግሞ ጌታ እድሜ ይጨምራል ግን እድሜ ቢጨምርም እንደ ትላንትና እንበል ማይቢ ሌባ ከሆናችሁ እንደ አምና አሁንን ሌባ ለመሆን አስቸጋሪ ከሆናችሁ እንደዛ አስቸጋሪ ድሃ ከሆናችሁ አሁንን በዛው አውበይዲ አይቢ ላማናውዲ ዋታናውዲ ሀጉዳይ እንዴት ነው ይሄ ጉዳይ ከየት መጥቶ ነው ነገር የሚቀየረው አንዳኑ ማሰብ ጀምሮ አንዳኑ አያስብም ጌታ ይባረክ ቁርስ አለ ምሳ አለ ራት አለ ከዛ ያለፈ ህይወት የለም እንደማና የዘሮ እስራኤላውያን ጎተራ የላችሁም አያጠራቅሙም ግን ጠዋት ተነስተው ማና ይጠብቃሉ ማና ይመጣል ካልመጣ ግን ምን እንደሚሆኑ ተስፋ የለም አንዳንድ ሰው ደሞዙ እንደማና ሆኗል አይጎልም አይተርፍም ለአንዳንዱ ለአንዳንዱ ያገኛል እንጂ ኪሲ ባዶ ሆኗል ግን ድካም ላይ ያለው ሰዎችን አያለው ያን ብቻ አይደለም ለረጅም አመት በእናንተ ቤት ውስጥ የሆነ የሚያናውጣቸው ነገር አንዳንድ ሰው የአባቱን ህይወት እየደገመ ነው የአያቱን ህይወት እየደገመ ነው ዛሬ ጌታ ያለ ነገር አለ አሜን ጦሳይደና ለአማና አሜን ጦሳይደና ለአማና አሜን ኢየሱስ ጌታ ነው አሜን እንደዚህ ግን ብላችሁ አስባችሁ ታቃላችሁ ለምንድን ነው ቁጡ የሆንኩ አንዳንድ ሰው ድሮ እንደዚህ አይነት ባህሪ ያለን አሁን ትቆጣለህ ዝም ብለህ ጧት ትቆጣለህ ማታ ትቆጣለህ ልጆችን ትቆጣለህ ጓደኛን ትቆጣለህ ባለቤትን ትቆጣለህ ቆመ ትቆጣለህ በልተ ትቆጣለህ በጣም ትናደዳለህ ይሄ ያንተ ባህሪ አነበረ ግን ከተወሰነ ጊዜ ወዲህ ጨቅጣቃ ሆነሃል ቀጥሎ
ትረበሻለ ሰኞም ማክሰኞም ሮብም ቤትም ውጭም መስሪያ ቤትም ከቁጣ በኋላ ደሞ ድጋሜ ያማል ቁጣን መግሰት አቅቷል እንዴ አነ ሰዎች ነው ማየው አሁን ቆም ብለ ማሰብ ካልቻለን ነገሩ ይቀጥላል ከዚህ በላይ አንዳን ሰዎች አመጽኛ መሆን ያስፈልጋቸው አሁን መቆም አለብን እኔ ሁሌ ይገረማለሁ ዳዊት ብላቴና ነው እድሜው ልጅ ነው ልጅ ሆኖ ግን መንግስት ያሳድደዋል አይፈራም በሰቦቹ ጠልቷል አይፈራም ወንድሞች አይፈልጉም አይፈራም በዛ በሁሉ ግን የልብ ደስታ ሙሉ ነው ተባረረ ተሰደደ ጫካ ገብቶ በጫካ ሆኖ የምዘምረው ዝማሬው ከወፎች ጋር እኛ እስካሁን ድረስ ብንሰብክ አላልቅም ብሎናል ጫካ ውስጥ ሆኖ በማይመች ቦታ ሆኖ መንግስት ቢነሳ ኑሮ ባይመች የገዛ ወንድሞች ቢጠኑን ይሄ ሰው የልብ ደስታ ነበረው የልብ ደስታ ጥም ያለ ነው በጣም ከዛሬ ነገ የተባለ ትላንትና በጫካ ያለው ዳዊት የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ መጣ ዳዊት ከብዙ ቆይታ በኋላ ብዙ ጠላቶችን አልፎ ዳዊት መጥቶ ወንበር ያዘ ንጉስ ሆነ ዳዊት ንጉስ ሆኖ ይያለ የዳዊት ቤት እንደ እንዝርት እንደዚህ ሆነዋል አልገባም ዳዊት ነብይ ሆኖ አልገባም ዘማሪ ሆኖ አልገባም ንጉስ ሆኖ አልገባም የልቡ ደስታ ቀንሷል ዳዊት ወንበር ከያዘ በኋላ ሁሉ ጉዳይ አግኝቷል እንደ ትላንትና መንግስት አያሳድደው እንደ ትላንትና ወንድሞች አያሳድዱት እንደ ትላንትና ምበላ አይቸገርም ምጥጣ አላጣም ዳዊት በህይወቱ ያጣው አንድ ነገር ነው ወንበር ከያዘ በኋላ እንደ ትላንትና ከአምላኩ ከእግዚአብሔር ጋር መጸለይ እንደ ትላንትና ከእግዚአብሔር ጋር ከወፎች ጋር ሆኖ በጌታ ፊት መውደቅ ድምጹን መስማት የደስታ ምንጭ የሆነው ኢየሱስን ለመስማት ጊዜ አጣ ከዚ በዛ ስራ በዛ ሩጫ በዛ እድር በዛ ስብሰባ በዛ ሰበር ዜና በዛ ሁሉን አግኝቷል ምስት እንደ ጉድ ሀብት እንደ ጉድ ዝና እንደ ጉድ ጸጋ እንደ ጉድ ሁሉ አግኝቷል ያጣው ግን ከእግዚአብሔር ጋር በአንድ ቢሮ በአንድ ክላስ በአንድ መጸለያ ቦታ ሆኖ ከጌታ ጋር ለመሆን ጊዜ አጣ ከዛ ተነሳ በቀን ምድር ከዳዊት ምስቶች ከአስሮች ጋር የገዛ የዳዊት ልጅ ይተኛል ይሄ በብሉይ ኪዳን ከዝሙት ያለፈ ነው ከባድ ነገር ነው ዳዊት እንዴት የገዛ ልጅ እንዴት ከባለቤት ከምስቶች ጋር ለማለት ጊዜ አጣ ሰው ይሮጣል እንጂ ዳዊት በህይወት ያለ ወንዱ የዳዊት ልጅ ሴት ከዳዊት ልጅ ከቴማር ጋር ይተኛል ይሄ የሚያስጠላ ነገር ነው ወንድምና እህት የገዛ ልጅ ደፈራት እጅግ በጣም ነውር ነው ከዝሙት ያለፈ ነው ድፍረት ነው ዳዊት በህይወት ያለ አንደኛው የዳዊት ልጅ አንደኛው ወንድም ይገለዋል ቆም ብሎ ማሰብ አልቻለ ይቆጣል እንጂ በልጆች ላይ ይናገራል እንጂ በልጆች ላይ ይፈርዳል እንጂ በልጆች ላይ በኔ ቤት ተነስቶ ላሎ ለዚህ ማአበል ምንጩ ምንድነው ብሎ ራሱ ማየት አልቻለ ቤቱ ተበትኗል ዳዊት በህይወት ያለ የገዛ የዳዊት ልጅ በዳዊት ላይ መፈንቅለ መንግስት አውጇል ስልጣን መፈለጋ አይመስልም ከዛ ያለፈ ነገር ነው ዳዊት ወንበር ላይ አለ እንጂ የገዛ የዳዊት ልጆች በር ላይ ሆኖ
የእስራኤል ልብ አንደ ቆሞ ያናገረ ቆሞ የሚያናገረው ኢየሳመ ኢየሳሞን መንገድ ያሳየ የእስራኤል ልብ ሰርቆ ወደ ኪሱ ከቶ የዳዊት ልጅ ባዶ ወንበር ቀረ ዳዊት በህይወት ይያለ መንግስቱ ተረብሽዋል ጻጋው ተረብሽዋል ትዳሩ ተረብሽዋል እቅዱ አላማ ሁሉ አልተሳካ እስትልግን ዳዊት ንጉስ ነው እስካንግን ዳዊት ነቢ ነው እስካን ዳዊት ያገለግላል አገልግሎቱ ግን አቅም የለው ይድካም ሆነዋል ወንበሩ የሱ ሆነ እንጂ የዝም መጫወቻ ሆነዋል ትላንትና ስሙ ሲነሳ ምፍራ ህዝብ ግማሹ እሱ ያለ በሱ ለሌላ ጉዳይ ያደረገው ነው ለዚህ ለሁሉ ጉዳይ ዳዊት ጊዜ አላገኘ እንደነገ መፈንቅል መንግስት ሊታወጅ እንደ ዛሬ አንድ ሰው መጣና ምንድነው ኳላ የሚወራው ነገር ልጅ መፈንቅል መንግስት ሊያውጅ ነው ነገ ነው ጉዳይ የሚያደርገው ዛሬ ማታ የሚታደርገው አድርግ ብሎ መጥቶ ወረኛው ነገረ በጣም አዘነ በጣም ደነገጠ ያለ ቦዲጋርድ ጫማን ሳያደርግ በባዶ እግር እየጮኸ ዳዊት ሄደ ልታወጅ በነበረ በዛ ቦታ ላይ እግዚአብሔር በህዝቡ ግን ተጠቅሞ ያለው እንዲህ ነው ዳዊት ለውጊያ እኛ እንበቃለን አንተ ለኛ ከአስርሶ ከአስሽሶ ተበልጣለ አንተ ለኛ ብርሃናችን ለውጊያ አንተ አትሄድም ትላንትና ሳኦልን የጣልከው በውጊያ ሳይሆን ጎልያድን የጣልከው በጦር ሳይሆን በእኛ እጅ የሌለ በአንተ እጅ ያለ አንድ ነገር አለ እሱ ምንድነው እንደ ትላንትና እንደ በፊቱ እንደ አምና እንደ ልጅነት ግባ ጫካ አንተ ዋና ቤተ መንግስት ለቀ ወጣሃል ከዚህ አልፈ መዳ ያስፈልግም ጠላት አንተን እንዳያገኝክ ከሞተኛን ሞታለን ለውጊያኛን በቃለን ላንተ እዚህ ቦታ ላይ አርቲፊሻል ቤተ መንግስት እንስራና አንተ ግባሉት እኔ ዋጋለሁ ምን ታመጣለህ አይቻለም ብሎ ከለከሉት ከብዙ ቆይታ በኋላ ለዳዊት አርቲፊሻል የሆነ ቦታ ሰሩ አንተ መጸለይ ጀምር ተባለው ሳይፈልግ በራሳችሁ ጊዜ እሺ ብላችሁ ከጸለያችሁ ጥሩ ነው እንቢ ካላችሁ እንዴት አድርጎ ወይ ጉድ መጸለያ ክላስ እንደሚያስገባ ጌታ ይችልበታል ዳዊት ገባ እዛ ጫካውስ ገባ ከብዙ ቆይታ በኋላ አሁን በጌታ ፊት ወደቀና ያለው እንዲህ ነው ማረኝ ምን በለኝ እቺን ዳዊት ብሎ አያቀ ንጉስ ከሆነ በኋላ በፊት ብሎ አያቀ አሁን ተረዳ አሁን ነው እንጂ እኔ ሁሌ ይገረማለሁ ድሮ እዛ ራሾ ያለው ይገረማለሁና በር ላይ የሚሰቀለው እንትን መስታወት የለም እኛ ጋር እና ውሃ ንጹህ ውሃ አለ እንዲህ ነው የምንታየው ራሳችን ዝቅ ነው የምንለው ዝቅ ስንል ውሃ ንጹህ ከሆነ ራስን ያሳያል ፊታችን በሱ ነው የምንታየው ውሃ መንፈስ ቅዱስ ዝቅ ስትል ጎንበስ ስትል ምን ውቃ እንዳለ ራስን ይገልጻል ነቢይ ሐዋርያ ባይኖርም አንተ መጸለክ ጀመርክ ራስ ማግት ጀምራለ ዳዊት ጎንበዝ አለ መጸለይ ጀመረ መጸለይ ሲጀምር ትላንትና እንዲህ ብሎ ይፈርታል ይገዛ ልጅ ከባለቤቴ ጋር እንደዚህ ሆኗል ይገለዋል አረ ልጅን ደፍሯል ተይማርን ይገለዋል አረ እንዲህ ያደርጋል ይላል እንጂ ራሱ የራሱን ጉድ በተመለከተ ራሱን አይቶ ያቀ ከብዙ ቆይታ በኋላ በጌታ ፊት ወደቀ ሲያይላካ ራሱ አጥያተኛ ነው ከኝተል ከበርሳቢ ጋር አሁን ተዛለ ወይኔ አስገንተለ ኦሮንን ወይኔ ጌታ ነሚን ልኳል አሁን ገና ተዛለ ህሊና ይከሰለ አሁን ገና ተዛለ እግዚአብሔር ሆይ እመቱ ውስጥ ለተነሳው ማዕበል ለከመነሻው እኔ ነኝ በእጀ ደም አለ ከሰው ምስት ጋር እንደዚህ ሆኛለሁ ብዙ አጣ ሰልቻለሁ አሁን ተረዳው እንደ ትላንትና ዝምቢ አልቆጣ ጌታ ሆይ ማረኝ ብሎ በጌታ ፊት ወደቀ አሜን ማረኝ ብሎ በጌታ ፊት ወደቀ ማይቢ አንድ ቀን ይሁን ማይቢ ሁለት ቀን ይሁን ማረኝ ምን በለኝ ይሄ ነው ያቃተን እኛ ነቢያቶችን ያቃተን ይሄ ነው
መሸነፍ ማመን እኛን ፓስተሮችን ያቃተን ይሄ ነው እኛን አብይ ክርስቲያን ያቃተን ይሄ ነው ላንተም የከበደ ይሄ ነው በእንትና ትፈርዳለ በእንትና ትፈርዳለ በእንትና ትፈርዳለ እንጂ ይግል ነገር አለ ማንንም የዋጣውን ካልተፋ በስተቀር ምረት የለም ከፍታችን ያለው አዲሱ አመት ሰላም ይሆናል ማረኝ ካወቃችሁ ነው በአንድ በኩል ዛሬ እግዚአብሔር እድሜያችሁ እንዲጨምር ይጸልያለሁ መቼም በአዲሱ አመት እንደትላንትና አመጽኛ ለመሆን እድሜያችሁ እንዳትል ኢትዮጵያ ውስጥ አንድ ነገር አለና ያመጽኛ ችግር የለብንም የከሳች ችግር የለብንም የገታይ ችግር የለብንም የሌባ ችግር የለብንም በቂ ሰው አለ በቂ ሌባ አለ በቂ ገዳይ አለ በቂ ከሳሽ አለ በቂ ተንኮለኛ አለ ላንተ ደግሞ እድሜ የሚጨምርል ለክስ እንደይሆን ለዝሙት እንደይሆን ለስርቆት እንደይሆን እድሜ ባይጨምር ይሻላል እድሜ በተጨመረ ቁጥር አንተ አመጽኛ ከምትሆን በደህና ጊዜ ብትሞት ነው የሚሻለው እግዚአብሔር በአዲሱ አመት በገንዘብ ባረካችኋል አንዳንድ ሰዎች በገንዘባችሁ ጦርነት አምጥቷል እግዚአብሔር ሀብታም ካደረገ ማይቢ በሚድር ላይ ለጦርነት መነሻ እንዳትሆን ስጋት አለብኝ ገንዘቡ አስቸጋሪ ሆኗል ስጦታም አስቸጋሪ ሆኗል ወንበርም አስቸጋሪ ሆኗል እግዚአብሔር ካረዳ በስተቀር ለተወሰነ ነኝ ያገስ ስራህን አቃለሁ ሰተል ድካምን አቃለሁ ደክመሃል ትግስትንም አቃለሁ ትግስተኛ ነክ አንዳንድ ሰዎች እንይላሉ በየገጠር የሚያገለግሉ ሰዎች ከተማ ላይ የሚያገለግሉ እነ ፓስተር እንትና እነ ነቢ እንትና እነ ሐዋርያ እንትና አንስቶ ጌታማ እኛን አያቅም ልሰው አለ አሉ በየገጠር አሁንም ጫማ አቶ ምግብ አቶ ውሃ አቶ የሚቸግሩ ሰዎች ዛሬም አሉ ዛሬም አሉ በቸርች ምክንያት አሁንም አሉ ብዙዎች ግን ተና ኤዲያስ ባያጎሶ ነው ግን ጦሲ ያገስ ታይራስ ያገስ አረ እግዚአብሔር እንዲላቸዋ ድካምህን አቃለሁ ስራህንም አቃለሁ እስቲ አሜን ትለፋለ ትደክማለ ትሰራለ ቀንግሮ ማታ ትሮጣለ እኔ ድካምህን አቃለሁ ያገስ ነካር ግን በጎን ያለው ሰው ጦሰኔ ዳፉራ አይደሲ ታናን ዶጊስ ጎፓ ጦሰኔ ወታ አይደሲ አሜን በየገጠር በየጫካ በየቦታ ባንዳንድ ምክንያት በችግር ውስጥ ያለፋችሁ ያላችሁ ቅዱሳኖች እናንተ ወንጌል ያዛችሁ ሁላችሁ እግዚአብሔር የሚያቀው አዲስ አበባ ያለውን ብቻ አይደለም አባሳ ያለውን ብቻ አይደለም እንትና ያለው ሰው ብቻ አይደለም አንተንም ያቃል እግዚአብሔር ታነና ቦሪዮ ባይደስ ያገስ ታነና ቦሪዮ ባይደስ የምንቀፍብን ነገር አለ ትደክማለ ድካምን አቃለሁ ትሮጣለ ሩጫን አቃለሁ ትሰራለ ስራህን አቃለሁ እንዳንተ ለቤት የደከመ ሰው ማናለ አቃለሁ ሽን ቦሪዮ ባይደስ ግን የምንቀፍብን ነገር አለ በዛሬ ግን እዚህ ቦታ ላይ አምልኮ ስናደርግ እኔ አላወኩም በጧት ተነስተው ይሄን ወንበር ማን እንደዚህ እንዳደረገ አላቅም ወንበሩ ንጹህ ነው ቤቱ ተጠርጓል እኔ ባለው ቦታ ላይ አልቆሸሸም እኔ ቅድም ገብቼ ነቢ ደነቀ አልኩ እንጂ ይሄን ወንበር የሰራ ማን አላልኩም ማን ነው የደረደረው አላልኩም ማን ነው ቤቱን ያሳመረው ማን ነው ቤቱን የጠረገው አላልኩም ግን የሆነ ሰው በጧት ገብቶ ቤቱን ጠርጓል ግን የሆነ ሰው በጧት ገብቶ ወንበሩን ወልውሎ ነው የጣው ግን የሆነ ሰው ገብቶ ሳውንዱ አጀስት አድርጓል እግዚአብሔር የሚያቀው እዚህ ቦታ ቆሞ ትንቢት የሚናገረን ብቻ ሳይሆን አንተንም ጭምር ያቃል እዚህ ቆሞ የምሰብከው ብቻ ሳይሆን በር ላይ ለጥበቃው ጭምር ጌታ ያቃል ሄዎሲዮ ከታን ወሳይስ ፒያቲን ዳፍራይስ ፒያቲን ወጣይስ ፒያቲን ታና ኦኒቆ ፒጎፖጦስ ቆፐስ ኦራታ ላይ ታን ጦስ ቆፖና እዛ ቸርች
እዛ መስሪያ ቤት እዛ ቢሮ እዛ ጉዳይ ላይ እሮጣለሁ እንጂ እለፋለሁ እንጂ እደክማለሁ እንጂ ማን ያቀኛ እንዳትል በአዲሱ ዓመት እግዚአብሔር ይክሳችኋል እግዚአብሔር ይክሳችኋል እግዚአብሔር ይክሳችኋል ላንደና ዳንዳያ ሲባያ ገጦ ሰነና ዳንዳያሳ አንድ ባለስልጣናት አንድ ባለስልጣን እንደዚህ ቦታ ያላችሁ ሰዎች ፖዚሽኑ አላችሁ እንጂ ወንበር አላችሁ እንጂ ገንዘብ አላችሁ እንጂ ቁጣቸው ባብንጫና ያለው ወዲያ ይናደዳሉ አንተ ግን አትናደድ ጫይኮ ጮ ፌስቡክ ያ ጮ ዩቲዩብ ያ ጮ ኢድሪ ያ ጮ ዝነለ እሺ ኑሚሻን ኦርድስ ጮ ኑሚሻን ትብርተ ተማርተናታ ጮ ኑፐ ብራክ ከታ ከተስ ጮ ሀገ ቢተ የልን ሳከነ ጊዮጋዳ ነመላሲ አዋንዲ ዳንዳያ ሰያገስ ትግስተኛ ነክ አንዳን ሰዎች ይሳደባሉ አንተ ግን ትግስተኛ ነክ ብናገሩ ዝም ብሰደቡ ዝም በእኛ ገንዘብ ልብሱን አሰፋ ዝም በእኛ ገንዘብ ወፈረ ዝም ልጆቹን ያስተምራል ዝም እንደመረት ነህ ቻይ ነህ ብርቱ ነህ ግን ለስሜ ብለ ጸንተ አልተከምክም አዳፍሮ የሙለ ታስ ጋር ገደካ ነስ ጋር ዳፍራሳ እሱ እሱ ተሰያገሰ አነ ወጥየ ወተ ሙለካ ሀጉራ ወጥዮገ ከታ ፍትዮገ አይባ ወጥዮ ጉደካ ሙለካ እጣይኮ አስጊዮግ ሸፈተን ታስ ጋር ገደካ ለኔ ብለ አይደለም ለአንዳን ሰዎች አልተከምክም አይልም ደክመሃል አልሰራህም አይደለም ያለው ሰርታል ግን ድካሜና ሩጫ ሰው እንዲያቅ ነው እንጂ እንትና ከለለ እንደይባል ለስሜ ብለ ነው እንጂ ለስሜ ብለ ጸንት ያልቆምክም ይሄ ሁላ ድራማ ከመሰራ በስሜ ውሃን ብታጠጣ ኖሮ ሰዎችን ይመዘግብ ነበር ሀጋጮች የሚዋጋዳ ጮወጥ ያጋዳ ሀጋ ፌክ ያጋዳ ከልብ የሆነ ስራ ተሶንታን ቱጋን ዲያሳነ ሀታሳው ሽያኮ ተነጽ አፈናሽን እግዚአብሔር ከዛ ቀን ይጠብቀን ዳፍራሳ ጊዲ ታስግደና ወጣሳሽን ታስግደና ኒዮ ጋወጣሳ ተነፈስባ ኮየስ አይ ኮየ ini kala soyo ini so angaitana ye kadmo hiwotun ifelgallo nebi denneke tastawsal dro iza ele rashaw yallen with the church sinet mengedle inya hager imam slemiyaschegir hagagatta tompidi likine yo benya hager yallo gutene maro gatta tompidi shoshay metenna mala likine na wasa heza dulla oikidi harai moisin wosyo keta betes andane sainega betan guran soridine betes bizochachu tizilacho gana getan takabilachu ya zaman tastawsalachu church gebten twat na mingebo manim kidmiya gebten na mingebo gebten wonber la anikemetem gulbatidi wosetes likesha likedekna አለ በሁሉም ቦታ በጠዋት እንገባለን ገልም አክዲ በሰዓቱ ስልክ ይለ በሰዓቱ አናወራ አምልኮ አልተጀበተ ብለ ውጭ አይወጣ ገለ ሙለካ ጉልበተስ ለከሻ ገና ሰባኪው ሳይገባ ገና ዘመሩ ሳይገባ ገና እንትና ሳይገባ ቅድሚያ ጠዋት እንገባለን ከዛስ ሰው ሁሉ ከወጣ በኋላ አንወጣም እንደምን እንቆያለን ውጣ ውጣ አይልም ቸርች ውስጥ ቅኛ ገብተን ቆይተን እንወጣለን አሁንስ ገና እሁድ ሲመጣ ይጨንቀናል ከእንቅልም እንነሳው 4 ሰዓት ነው ወደ ጉባኤ መሄድ ያስጠላናል ቆይተን እንገባለን ቅድሚያ እንወጣለን የትላንትና ፍቅር ለጌታ ቤት ያለው ፍቅር ለጌታ ቤት ያለው ሁኔታ ለተወሰያገስ
هيك كويس يا جس هيك زي كويس يا هنو ادلم ندرو اقالا يتم لك سو بيت قالك تجمر عسى متي يكي اسي واسي واسنا قال دومت ان اونك ديوسن ديوسام زاف يم ياسا اوت يغس لكني كل سوم اذا زاف سر افرنا ايبالم لبسه اندزي نو ايبالم قالك تجمر يم ايقمسو يلن لمن احزاب ايكونم قال تجمرو سو يرامد عسى ديوسن ديوسام يوني ملائكه قد عسى مول اوت يغس قال دومت قال دومت هايشن نازيكاتيف هايشن Pastor ekutu dashin nabe ekutu dashin nabi abba benisiko baba ya gesto se benik ala ega ki zafia miya utia neni ai sabaki soga baza nabi soga gaba gaza to saketa bolan da fare kiyaza tilantena indante fari annabaram aw indante da fari yelle tanana borio baita ya gesto se borio baita se يسو جتانا توسي بوريو بايدس لكاسي ووسيو كتا غلي دي تيزي لاتوا چرچ سنگباكو انا انجا بيچا اون نو انجي ماننن سو چرچ سنگبا اندي بكو متو اندي بگبتو آياك اندي سو آيگبام زكي ياغس لكن اي هايشين هاگا شاية كتان ديا انتنا ساين سو گليو قدا دفار هنا حال ان دات دفار يل هاغا فيكي اغا او سي اغا هاغا فيكي اغا تا ينكو اي جاغس يتلانتنا لبين تزي لا تشو زمارو تقومو تزمرو سو كل تيبو لام دسي ندينا من سماو ناشناليا هاي تاوتي بس انت ما كرام سلكي متا انك اكدو من ارغو سباكيا بوالا لنسما اون كسلكو چاچو يگيماشو چاچو بزفن تمولتوال چرچ سينگبا وچ سين نيون سارگي بيت انتنا سنناگي انتنا سنناگي دروت زيلاچو بما يامر صوف سباكه حاسه يودي قالو مزگبه بتان دسبلو كگوبا اي كوتا بوالا گودنيا كله ستاگين حچ قالاي گرامين ني هاتشي تاي غرامين اغا بايبل يا هو بس انوتي ولا تا دوغا ديلا اي سلاج ماستر شاكي جي اي ليم بايبل كي جي اي ليم انت بيجيتا موني ماننسو ياو كن نبره بساتو اون قلطافا هنا حال اون نكه هنا حال بيجيتا لاي ايادك يالو ودي جيتا سايكون بجيتا لا يهونوال ودي جيتا ما ادك سيجبان بجيتا لا ياندغسو الله بجيتا لا بلت مهون بجيتا لا اواقي مهون اندزي اند فال بكي هندا متان تانا بوريو باي دزاغس كاسه ننندن اسو يمي اسيبا اند انت سچي ان نبره چرچ گبت ديها كاگنيك چرچ گبت گنزب كلله تبدر انكون حماني چنچے دی سانتے دیے گا ستے متے دی سونے کی آند دیہا کھاگئن یک آند لبس نورو یاندن آول کا ستے نو متے دو آہوں گن بدہا لائی بتام تچاو تھا لے کل دینیا ہونا حال فیزینیا ہونا حال دیان ستا گئن تا چاو تھا لے سو تا سکا لے بدہا لائی اندزی ہونا حال اندزی آنے لب بینیا لائکن بني إماسا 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 أي سلوشن أهون نفوقونا حال بتا نكارجنا بغون يالو سو توسين ننا ياغس بوريو بايد زياغا تدنا بورايس ياغ زياغا ياكو ياغس سما تان ياغ دو يانا بونچنو گدنہ کاوشنو یانا یاگس تنلس سمونو ایمت اب بحالو
لا كبري سيكون لا واردي مت أبهاله ما كرز لي كرتالج قوتة أم بياتاس تلاتي كرتالج وجد بهاله إسوا بزو قدا ياتا تشونو أهون عندي كرتالج إمت أبهاله إسواني وجد بهاله من مارتنو بكر مدير أشعل ماله لا توسع قدو إنتنا كاوشنا سيانا ياكس بونشنا قدرنا كاوشنا اسکا زارے یہ متابت نور و مہنگدی گوزو اکیدی اگل گلوتی زمارے ہلو فیک نو لا وارد اگے دونت اوسے کاوشنو یانا ایمت ابہالو اوسے کاوشدو اسا اونے بونچنو دی کتمے بونچنا وسي بونجوسا اسي كاوشينا وسي كاوشوسا اسي بونجينا ايمتى بحالو كودت ان دودك اسب ني انكوندا كون قوبا بزو سو وركوان جيماشو بكيس بجيماشو بزموت بجيماشو بنتنا كودت ان دودك اسب نسا جبا تلو تملس نسا باتجبا باتملس اي اندس اي شكان يادر قال كبن ياكل تال صحيو جن اندس اي نو شكان يادر قال كبن ياكل تال انزي قناتو بنزي قناتو تشغست لا انداندو اغزبر بوتا يزغاجال انداندون ياواري دال كودت ان دودك اسف تمبتنا من نجره زارين ايه تمبتنا مورا لنا توسي سيمجس ترشال سيما دكامي وروجها تجستي هلو مانا فاكينا بمسيا بيتاشو باتي داراشو باتشارشو بابيروشو حسابين ترداتي كدم جيتا من علي دكامين اقالو علي تكستين اقالو سرحان اقالو هلو فيك نومات ندافر راسو نس غدا باتن تاو غدا دكا وطي راسو نيو غدا باتن تاو غدا دكا هاكا كتا بيتي راسو اسي بيو غدا باتن تاو غدا دكا اگل گلوتی بیون گوبائے نہ ماگل گلو لا ان سو بیون لئیچ نے برمس الیلک سلازی ہگا یہ مائربان سرا مائہون سرا اینے مالک بلا اوروچا ہولن تھاونا یتلانتنا ماننتی میفلگو اے نو یزارے ماتوشن سایون یہ بزا گزے نبرو ان الجنسبي سيكون موتيبي نو مايو موتيبي ناكالوني ماتوشي ستا اسيشي ستا اني ستا اسونا ايدل ان موتيبي ناكالو من اي موتيب كلل جنسب 10 سنتيم متسط بيجي جنسب كلل تبدر متسط دهام متاسب قال متاكبر ما تنقساقس قدمي عم تجبا قويته متوطا سيزمر مايسلچ سيزلك مايسلچ صليه مايسلچ تمبركه مايسلچ اهونما بزوچاچو سو بورچ زي ياوطال اندانو بورچ زي ياوطتوال اي صليما بورچا غانكيس اقالو درو انده تمبركه اسكي ماتا نو اسكا دارو نو متمبركهو اهون مصومنا مصلك كتو رزم غزه هونوال هغابت انداغان تروطال لينجي عشان نفي اتاكم تناجر على انجي مسما سو يلم تسبسب الله تشكين اتسفروا لبني اروت لبني اريت استنى انت لا كوتا جيود بيته كات جاي كات هاي اوني وانا كوي لمن دون ادمياتين تلك سراچن تنش هنا دكاماتين بزو فري تنش هنا بزو تنبت فري يللو اسال ياغي ويغي بني سالا هولا شنجي ياكشو سالا هولاشين
هاي كاشم بوردز جيتش واتي يوريدي هاي كاش واتي هاوريو مينتنا متولا باك ها سابن اشرا نجنا نجرين كالك جيبانا مارين بل بكيلي انا ولي جرمالونا لايش عديك عمي اسايو مك عمي بوتال انيا كريستيانو تشكو مسالي بوتالين سو كل زلان هونوان سو كل انجا بيتشا بكال يا ماينكا حزب بتنبت ماينكا حزب برائي يا ماينكا حزب جيتا تناغرو يا مايفرا حزب حاتاي بوكيدان توساي بوكيه باتوساي وديشين اسا مولي متس تيدا لاچو هيدو زمن يمطال كمانو يتماركو اندزي عينت دفار مهون اندى دفار هونك اندى جاغنا هونك لبل اندى موين هونك علي لمشا ليلة قد ترقم سلمسة قويته يسو كتانا ببتا چو سمونو يهون لاندان سوچ لسوست عمت لأمست عمت لأسر عمت لكو مالچال ما عبلو ايه مابل اندقوم بكيتا بيسوسن بتل ايقوم اللهم انوانو جيبانا مارين بل اندان مابل تقاوم اللي بانت زوريا اسپروچو اتاك كمتا منفسي وقيا كمتا تقاوم اللي جين بالي متازز يمتا مابل من دون مبالو ماري اندك ادمو موني فلقالو ماري اند بالو موني فلقالو ماري In the Abyss Fente Monifalicalo, Mari Mare Calcare, Wadante Lidagi Inji, Bantele in a built mon get alfeligum. Mare Calachu, Zaramiju, Zeltalech. Silemi Balsagon, in the Nebino Moro. La Andan so watch E Guba Ezare, Yemach Resha Guba Emiono Soale. Emeta Bahalo. Awar Dalo Yalo Geta. كنيجس هاي جمرو أندان سوتشين بكر ميدر لياوارد يشلال. إما تاب بحالو، مكرزن يوز دب بحالو. أسي لامبا تومبيو كذا، خانة تومبا أوتو لامبيو توي سنا. بيزنسين إذا قالو، تدارين إبتنا قالو، لجوش يايك يموت قالو، أنتن تراسو أدرك قالو، كومبر تورد قالو، ماله توليون يشلال. إما تاب بحالو. بزاري كان بندزي انا كان انيا تشي تمبتنا من نكيرو زاري كان ايه نو من نكيرو تو سيريو بيدس ياكو ياغس تنا بونچا غتا تا بونچا نا لايتان امين يا كبروني ني ما كبرالو امين سلازي لك يماش غبا ايه يا مسراچ امين بغاسي يا مسراچ امين اغزابر باندزو امت يكيساچوال Bagasi woyolek bekerbu gziaber ya waridal kedim yalku ihe naw and sahay chikawnu yaderkat kibion yaqeltal and sibket and timbit and qal land gubaye baga bagasi aizo yebota lewti honal yadrasha lewti honal gimbari yetallu sewoch jerman felgo ayagenyu wud su adergallo ene ikisallo ولتينيا انزي تغاوينيوت انزي اشجاريوت انزي بنتوت يجيتا باري دسيملو يوان سياغي يوها يونال ارادون سياغي ارادا يوني بحال راسو اندزانو كتاماماو غار كبلتو غار كنكيو غار كيوها غار جيتا اندزانو ميونو فاني وداس هاساي جليو اسو سمينجلس اجزابه تناغرو هاي اودي هاچو مرسان اندان اندمتاي زي بوتالي اون تموچ يالش نا هجي چكار اون بيستا يله توسا هينو اوتيوردان هاكا اندان لتيغابانيا سو گيتا عين بعين يمتاي سا وونتو اوسا اوتان ايكو وونتو سينيون دومدي لو واكا هانو باگورو ايتاكا هانو ادر گالو بلوين يالا زارن دفال بكال تاينتو وونتا گاز هاي كاتش واتا كاتا يوم تا غاس
هاي النساء قال لي كي قول بتاو بايكا كليب يوني النساء لراسي لبسي ووشي للي جوشي لكتما لچرچ لحاقرين سلا وندموشي سلا يهد سلا عبيتا كرتانش امر زارت دفار لبي اسفل لگم اهم من ملسا لبي جيب كان بكا امت اب بحالو بلوال اكزابر مفرسو قال زاري گيتا ملسي ستانا ساعتها يملس ويجيتها انت اللي قبائي جيبه في دي قومي عنه سلعان لسوهم كان بيونا عباتك زيها برهوي اباكي اهون يبقان طورنتو يبقان وقيو يبقان كس يبقان مبالاتات يبقان دفار موناچن يبقان انيا بانتله بلت مونان فلگم بانتله ماداگان فلگم هيز بني جي بفيتي كوملا بات اگزابر هوي كيتنيا دكام نصا اندوتو زاري صلي يالو امين سوس گودن نارگالن يگتا منفس مياساي نگروچ حالو كزي گوبا يمكاكل تتالتاچو يمتاچو سوچ اندو كاندو گار مايبي ازي گالاچو አንተ ወደ አንዱ ይሄደ እግዚአብሔር ኃጢያትን ድካም ሁሉ ይቅርንድ አንተም አሳዝነው ቢሆን እንኳን እሺ እየፈለጋችሁ ይሄዳችሁ ሶሪ ያላችሁ አንዱ አንዱ ይቅርታ ይጠይቅ ሁለተኛ ነገር አሁን ጸልይልክ ነው ልብ ካመነክ ያሳዘነ ሰው ካለ ራሱ እየደወላችሁ ይቅር ብያለሁ ብላችሁ ደውሉ ሶስተኛ ነገር እጃችን ተይዟል እግራችን ተይዟል አካውንት ተይዟል እንሰራለን እንደክማለን እናገኛለን እንደኛ የምሰራ የለም እንደኛ ባዶም የለም እንደኛ የሚደክም የለም እንደኛ ደሞ ያጣሰም የለም ማይቢ ማን ያቃል ለእግዚአብሔር ታማኝ ባለ መሆናችን በየጊዜው በርግጥ የኑሮ ውድነት በርግጥ የበሽታ ኬዝ እንዳለ ታውቃል ቢሆንም ነገር ሁሉ ከንቱ የሆነ መጥቷል ከዛሬ ጀምሮ ጌታ እግዚአብሔር ጤና ከሰጠኝ እድሜ ከሰጠኝ ለቤተ ክርስቲያኔ ለቸርች ለተዳሬ ለልጆቼ ለክርስቲያናዬ ታማኝ ሆናለሁ እያላችሁ ቀጥሎ ደግሞ ብዙ አገንታችሁ ብዙ ያጣችሁ ሰዎች አላችሁ ብዙ ስራ ያለ ዲያቆናችሁ ሰዎች አላችሁ ከዛሬ ጀምሮ እንግዶች ጉልበቴን አይበሉም አሜን ገንዘባችሁ ለህክምና አይሆንም አሜን
ገንዘባችሁን ባንክ አይበላም አሜን ገንዘባችሁን አይዛብ አይበላም አሜን አሁን ከነገ ጀምሮ ለአንዳንድ ሰዎች በሮች ይከፈታሉ አሜን ከነገ ጀምሮ ታማኝ ለመሆን ቃል ከገባችሁ አንድ ሁለተኛ ነገር እስከዛሬ ለጌታ በታማኝ ባለ መሆነ ኪሴ ባዶ ሆኗል ደሃውንኩ የምትሉ ሰዎች እናንተ ደግሞ ንሳቱ ሙሉ እንዲሆን አሳዝነን ከሆነ ደውለን ከሰው ከሆነ ከጌታ ጋር ደግሞ ላለው ጉዳይ ቆመን ጸልየን ቀጥሎ ደግሞ በገንዘብ ለጌታ ታማኝ አንነበርኩ የምትሉ ሰዎች ከዚህ ጉባኤ መካከል ደስ ያለ ሰው የሚያንሰው ሳይሆን ትልቅ ነው የምትለው ነገር ለጌታ ቤት ከዚህ በኋላ አባት እግዚአብሔር ሆይ በአስራቴ ታማኝ ይሆናለሁ እያላችሁ ቃል ግቡ እያንዳንዳችሁ አሁን ከዛሬ ጀምሮ ለክርስትናችሁ ለትዳራችሁ ለልጆቻችሁ ታማኝ ለመሆን ዛሬ ጌታ ምሕረት እንዲያበዛላችሁ እስኪ እግዚአብሔር ሆይ በሉ እስኪ ስሜ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ዓለምን ሰይጣንን ስጋንን ክጃለሁ ላንተ ብቻ እኖራለሁ በማውቅም ባለማውቅም የሰራውትን የተኛው ኃጢያትን የተኛው ድካመን ይቅር በለኝ ከዛሬ ጀምሮ ላንተ ብቻ እገዛለሁ አንተ ጌታ እንደሆን በልቤ አመኛለሁ በአፌ መሰክራለሁ አንድ ቻንስ ከሰጠህኝ ምሕረት ካበዛህልኝ በየከተማ በየሀገር በየቦታ እየዞርኩ ምሕረቱ ለዘላለም ነውና እያልኩ ወንጌል እሰብክ ዘንድ አንድ ቻንስ ስጠኝ ጸጋ አብዛልኝ ከዛሬ ጀምሮ ላንተ ብቻ እኖራለሁ ከየትኛው ድካም ከየትኛው ኃጢያት ነፃ አውጣኝ ላንተ ብቻ እኖርልሃለሁ በጌታ በኢየሱስ አሜን ብለሽ አሜን ሁለት እጃችሁን ከፍ አድርጉ የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስም ስም ይባረክ አሜን ታላቅ ነህ ተባረከ አሜን ይህን ታላቅ ጉባኤ ይዤ በፊት ቆሚያለሁ በዛሬ ቀን ምሕረት ስላበዛ ስም ይባረክ አሜን ቻንስ ለምሰጥ ስም ይባረክ አሜን እንዲህ የሚል ድምፅ ነው የምሰማው መንግስታችሁ አይበተንም አሜን ትዳራችሁ አይበተንም አሜን ስራችሁ አይበተንም አሜን ሩጫችሁ ከንቱ አይሆንም አሜን ድካማችሁ ባዶ አይሆንም አሜን በማንም የማይዘጋ በሮች ከዚህ ሳጀምረ ለአንዳንዱ ይከፈታል አሜን አገልግሎቱ የክብር ይሆናል አሜን ዝማሬቱ የክብር ይሆናል አሜን በስራ መባረክ ይሆናል አሜን በልጅ መባረክ ይሆናል አሜን ከነገ ሰኞ ጀምሮ እግዚአብሔር የካሳ ስራ የካሳ ትዳር የካሳ ልጆች የካሳ ቢዝነስ የካሳ በህይወታችሁ ይሆናል መንገዳችሁ ያማረ ይሆናል አሜን በአዲሱ አመት የሚያስደነግጡ ሰዎች እነሳለሁ አሜን በንግድ ጎበዝ ሰዎች እነሳለሁ አሜን በስራ ጎበዝ ሰዎች እነሳለሁ የጌታ መውዝ ባህል ያገኛችኋል እድሜያችሁ ሰላም ይሆናል እንዲህ የሚል ጽሑፍ ነው ማለት በጉባኤ ተበትኖ አያለሁ ሰላም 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 አንድ ሰው ከሰባት ሰዎች ጋር ሰላም ያለ አው እየዞራችሁ ሰላም ሆኖላችኋል ሰላም ሆኖላ በሉዚ ለሰባት ሰው እየዞራችሁ አ የደስታ ሰላም ሰላም ለሰላም ብቻ እየዞረ ነው ጌታ